ስትመጣ ትንሽ ከመጣት ለሚገባት ወቅት ትንሽ ቆየት ብላ እንደመጣችው የተሰጠው የማይችል የለም እኮ ይሄ እንግዲህ ካልሆነ እንዲህ የሚያደርገው የእርስ ነው አለሽ። ከጊዜ ወዲህ እያየችው ያለው የጤና መታወክ ምንነት ስጋት ፈጥሮባታል። በተደጋጋሚ የተለያዩ ቦታዎች ላይ ምርመራ አታደርግም፣ ምንም የለብሽም ሁሉ ጤነኛ ነሽ ከመባል ውጪ ምላሽ ልታገኝ አልቻለችም። እንዲሁም ከምታሳያቸው ምልክቶች ተነስተው ችግርሽ HIV ነው ያሏትም ሰዎች አልጠፉም። ከማወቅ በፊት ያስቀምጠኛል፣ ሐኪም ቤት ሄዳለሁ አይገኝም፣ በቃ ክሊኒክ ነገር ነው የሚሄደው፣ ለመስሪያ ቤት ሐኪም ማለት ነው። እሱ አርፎ ይሰደኛል፣ እዛም ይሰደኛል። እንግዲህ በቃ ካልተ ይሄ እንግዲህ ካልሆነ እንዲህ የሚያደርገው የእርስ ነው አለሽ። የእርስ ብዬ በቃ አዝኜ ክቡ ነው ያልኩ። በእውነት ደም ብዛት ቢኖርሽ ትሞቻለሽ። HIV ደም ውስጥ አለ ነው አለ ሲሉኝ፣ አዎ እንዲህ የሚያስቀምጥ እሱ ነው አሉ። HIV ቢሆን ተመርምሮ እርግጠኛ መሆን ይሻላል በሚል የደም ምርመራ አደረገች። የጤናዋን ሁኔታ ሊያስረዱ የሚችሉ ሌሎች ተጨማሪ ምርመራዎችን ወሰደች። አንዱም ትክክለኛ ችግሯን መንስኤ ሊነግራት አልቻለም። ቤተሰብ መምሪያ ሄድኩ፣ ሐኪም ቤት ማለት ነው። አሁን እሺ HIV መርመር ትችያለሽ? አዎ ለእሱ ነው የመጣሁት እንዲያው አልኳቸው። ደስ አላቸው ቢገርምሽ፣ እንደዛ ስላልኳቸው በኋላ ተመሰጠሁኝ። ሌላም ነገሮችም ተመረመርኩ። ምን አልኩኝ፣ አምቤባ ነው ተብዬ የእንትን ነው የሚሰጠኝ፣ ሚዜል ነው። 300 ክኒን ውጭ አለው እሱን እዛም ሲሄድ እሱ ነው አምቤባ ነው እዛም ሲሄድ አምቤባ። በኋላ በሳምንት ነው የተባልኩኝ ያነ ውጤት ልትነግረኝ ስትል ይሄ ፊቲ በዚህ ዙሮ ነው የመጣ ብታይ ላለማየት እሷን አራት ዙሪ ነይ ቀና ብለሽ እዬ አረ ተይ ስትል ንጹህ ነች እኮ ምንም አትደንግጭ እውነትሽን ነው ዞር እውነትሽን አይ ንጹህ ነች ምንም የለብሽም ስትለይ ሌላዎች እንግዲያስ እሷን ወረቀት ሲስቴር እዬ ዶክተር እዬ ነው እንጂ ዶክተር ትሰጭኛለሽ፣ እንዲሁም ማሳየው ሰው አለኝና ትሰጭኛለሽ አልኳት። አልሻሌ ሲል አራት ወር ሆነ ተቅማጡ ማለት ነው። በሶስተኛ ወሬ ነው እንትን አሁን ሲሄድ ወደ አርሾ ላከይ ዶክተሩ። በሳምንት ውጤቱን ሁለት አይነት ሰገራ ምርመራ ብሎ አመጣሁ። በሳምንት ሳመጣ ንጹህ ነሽ ምንም ነገር የለብሽም እኮ በሽታ እኮ የለብሽም። ታዲያ ዶክተርዬ ተቅማጡ የት የመጣ ነው ይህን ያክል? አሁን እኮ አራት ወር የሆነ ስለዚህ የቤትሽ ብስጭት ነው አለ። የቤት ብስጭት ነው እንዲህ የሚያደርገው አለ። በቤቴ ሳለምተኛ ነኝ፣ ምንም ብስጭትም የለብኝ። መፍትሄ ከሌለው ወራት ከወሰደ ምርመራና መድኃኒት በኋላ በመጨረሻ የተደረገላት የኮሎኖስኮፒ ምርመራ የአንጀት ካንሰር እንዳለባት ነበር የሚያሳየው። ምንም ችግር የለብሽም ተብላ ለወራት ለቆየች ሴት ውጤቱን መቀበል እጅግ አዳጋች ነበር። አልሆንም አልኩ፣ ዝም እየሞታለሁም አልኩ። ኧረ እንደው ትንሽ ቆይ፣ ይኸው የተባረከ ዶክተር፣ ኧረ ተይ ትንሽ ቆይ እያለ ነው እዚህ ደረጃ ያደረሰኝ። ስትመጣ ትንሽ ከመጣት ከሚገባት ወቅት ትንሽ ቆየት ብላ የመጣችው እሱ የሆነበት ምክንያትም ያው እሷ እንዳጫወተችኝ የሚሰማት ስሜት ይሄ ደም ማስደመት፣ ሽንት ቤት ሰገራ መከልከል ወይም ድርቀት እያላት በተደጋጋሚ የአሜባ በሽታ በሚል እንትን ስትታከም እንደነበረች እና አሁንም ትሄዳለች። አሁን የሚሰጧት መድኃኒት ተመሳሳይ መድኃኒቶች ናቸው የሰጧት፣ ለውጥ አልሰጣት እና በዛ ምክንያት መጨረሻ ላይ ግን የሆነ
ወደ ኮሎኖስኮፒ ወዲሁ የሚታይበት የግል ክሊኒክ ሄደች እና በሽታው ተገኘ። ከዛ በኋላ ያው የአንጀት እጢ ካንሰር እንዳላት ስለታወቀ በዛ መሰረት እንዲያውም የመጀመሪያው ላይ ማታወቅላትም ነበር። ከሶስት አራት ወር በኋላ ድጋሚ ሲሰራ ነው በሽታው የታወቀ። ከዛ እሱን አካተው ወደ እኛ ሪፈር ተባለች እና በዛ መሰረት ነው እኛ ጋር መጣ ህክምናው ልታገኝቻለች። የአንጀት ካንሰር የኮሎኖስኮፒ ምርመራ ካልተደረገ በስተቀር በሌሎች ምርመራዎች በቀላሉ ላይገኝ ይችላል። ብዙ ጊዜ የአንጀት ካንሰር የሚያሳያቸው ምልክቶች ሌሎች የሆድ በሽታዎች ከሚያሳዩት ምልክቶች ጋር ተመሳሳይ ስለሚሆን በሽታው በትክክል ሊገኝ የሚችልበት አጋጣሚ አናሳ ነው። አብዛኞቹ በሽተኞችን ሳናግራቸው በሽታውን ከመታወቅ የሚገድበው ወይም የሚያቆየው ነገር በአብዛኛው ጊዜ ሐኪሙ ስለማይጠረጥር ወይም ደግሞ አስፈላጊው ምርመራ በመጀመሪያ በሽታውን ሳያይ ስለማያደርግ ነው። በሽታው የሚጠረጠረው በተደጋጋሚ ላሜባ ወይም ሌላ ሕክምና ከወሰዱ በኋላ ሳይሻላቸው ሲቀር ነው መጨረሻ ላይ ነው የሚሉት። ይሄኛውን ደግሞ ወደ እኛ ሲመጡ በሽታው ተላልፎ ስር ሰዶ ኦፕሬሽን ወደማይሆንበት ደረጃ ላይ ሲደርስ ነው በአብዛኛው የሚላኩት። በአብዛኛዎቹ ግን በሐኪም ላይ ያለው ችግር ነው። ሕክምና ይሄዳሉ። የሚያጋጥማቸው የሕክምና ባለሙያ ግን ቶሎ በሽታውን ለማወቅ የሚያስፈልጉ ዝርዝር ምርመራዎች ስለማያዙላቸው በመለስተኛ ሕክምና ስለሚላኩ ወደ ቤታቸው ነው የሚቆዩት። ለታካሚዋ የተደረገላት ምርመራ ውጤት የሚያሳየው ያለባት የአንጀት ካንሰር ችግር ስቴጅ 3 ወይም 3ኛ ደረጃ ላይ ያለ ካንሰር መሆኑን ነው። ከሚደረግላት ቀዶ ህክምና በፊት ግን የካንሰሩን ስርጭት ለመግታትና ለመቀነስ ቅድሚያ የኬሞቴራፒ ወይም የመድኃኒት ህክምና እና የጨረር ህክምና እንድትወስድ ተደረገ። ኬሞሰርኩ ይሄ ክሊኑ ነው 10400 እየተገዛ 6 ጊዜ ወሰርኩ። እዛ ቤት የቁጭ የነው ሰዓቷን አላሳለፈ በቃ በዛት በቃ ደና ነሽ ተባልኩ። አንደኛ ደረጃ ስለሆነ ደና ነሽ ተባልኩ። ታማሚዋ የነበረውን የበሽታ ደረጃ ወደ ስቴጅ 3 የሚባለው አካባቢ ነበር፣ ግን ወደ ጉበት ሳምባ ምናምን አልሰራጨም ነበር። ስለዚህ ግን ከስፊንክተሯ ጋር ኦልሞስት የ1.2 ሴንቲሜትር ርቀት ብቻ ስለነበር የግድ ስፊንክተር መውጣት ነበረበት። ለአንጀት ካንሰር የሚደረግ ቀዶ ህክምና በአጠቃላይ በሁለት መክፈል ይቻላል። የአንጀቱ ማዕከለኛ ክፍል ከሆነ የሚደረገው ቀዶ ህክምና የታመመውን ክፍል ቆርጦ በማውጣት ሲሆን፣ የአንጀቱ የታችኛው ክፍል ከሆነ ግን የታችኛው ክፍል በሙሉ በማውጣትና ሆድ ላይ ለመጸዳጃ የሚሆን ቀዳዳ በመክፈት ይከናወናል። የአንጀት ካንሰር እንዳለ ህክምና በሁለት ምናባት መክፈል ይቻል ይሆናል። አንዱ ያው የታወቀው ወይም የታመመውን አንጀት ቆርጦ ማውጣት። ይሄኛ በአብዛኛው እንግዲህ ትልቁ አንጀት ወደ 1.5 ሜትር ነው ቁመቱ። ስለዚህ ለአብዛኛው የአንጀት ካንሰር ቆርጦ ጫፎችን በማያያዝ በዚህ ሊስተካከል ይችላል ነው። ግን ወደ ታችኛ መውጫ አካባቢ ወደ ሰገራ መውጫ አካባቢ ግን እዛ አጠገብ ሰገራ እና አየር እንዳያመልጠን የሚከላከልልን ስፊንክተር የሚባል አካል አለ ወይም መቋጠሪያችን። እሱ እብጠቱ ወይም ካንሰሩ ከዛ በጣም በቅርቡ ርቀት ከሆነ ምናልባትም ካንሰሩ ለማውጣት የግድ ስፊንክተሩ መውጣት ይኖርበት ከሆነ በዛን ጊዜ ትልቅ የሶስት ሰዓት ተኩል እስከ አራት ሰዓት የሚፈጅ ሰርጀሪ ይደረግና ያ ሰው በተፈጥሮ የነበረውን የሰገራ መውጫ ተዘግቶ በሆዱ ከእምብርቱ በጎን በኩል እስከ መጨረሻው ድረስ በዛ ሰገራ መውጣት የሚኖርበትን ሕክምና ነው ይደረግለት። ስለዚህ ከዚህ ከስፊንክተሩ ርቀት ካለው
አንጀት ተቆርጦ ይወጣና የጫፎቹ ሁለቱም ጫፎች ይሰፋሉ። ወደ ስፒንክለር ከተጠጋ ግን የግድ ስፒንክለር ስለሚወጣ ያ ሰው ለመጨስ ከመጨረሻው ድረስ በህይወት ካለ ድረስ ሚጽራዳበት ከምብርቱ በጎንድ በኩል ሰጋሞጫ ይደረግለታል። ይህ ሲባል ግን እኛ ሀገር ለዚህ ሳፖርት የሚያደርጉ ነገሮች ስለሌሉ ነው እንጂ በውጭ ዓለም በተለይ በምዕራባውያን ሀገሮች ብዙ ሰዎች እንደዚህ በእንደዚህ አይነት ህክምና ወይም በዚህ አይነት ላይፍ ስታይል ቢኖሩ በጣም ብዙ ናቸው። ግን መኖር ደግሞ ይቻላል። ታካሚዋ ላይ ተገኘው የአንጀት ካንሰር የታችኛውን አንጀቷን ክፍል ያጠቃው ስለነበር ሙሉ በሙሉ በቀዶ ህክምና ማስወገድ ግድ ነበር። ከሐኪሞቹ የተነገራት አማራጭ ግን ለመቀበል ቀላል አልነበረም። ሁሉም ነገር ቀርቶብኝ ብሞት መርጣለሁ ያስባላት ሁሉ ነበር። እንደ ማንኛችንም ሰዎች በጣም በተለየ ስዋይ መጀመሪያ አካባቢ እንትን ብላ ነበር። በተለይ ስነግራት ኦፕሬሽን ተቀብላዋለች መጀመሪያውን፣ ግን ይሄ ፐርማነንት የሆነ ኮሎስቶሚ ወይም እስከ መጨረሻው ድረስ በህይወት ካለች ድረስ ሰገራ መውጫሽ በግራ በኩል በሆድሽ በኩል ነው ስትባል በጣም ነበር እንትን ያለችው ለመቀበል የቸገራት። ግን ከብዙ በሽተኞች ጠንከር ያለች ሴት ነች። በዛ መሰረት ይመስለኛል ብዙም እንትን አላለችም። ምናልባት እንዲያውም እንኳን ከኦፕሬሽን በፊት ሳይሆን ከኦፕሬሽን ከሆነች በኋላ ነው ትንሽ የከበዳት። ማለት ከሆነች በኋላ የነበረውን ሳፖርት ሲስተሟ የተወሰነ ስለሆነ ትንሽ ከብራት ነበረ። አሁን በአሁን ሰዓት ግን መስሪያ ቤቷ አካባቢ ተረድቷታል። ህክምና ላይም በደንብ ነው ኬር የምናደርግላት። አሁን ነገሩን ሁሉም ተቀብለዋለች። በኃይል ነው በቃ የተቀበልኩ። ምንም ማድረግ ስለማልችል ያው ኑሬም ሞት ነው ሁኜም ልሞት ነው ያልኩ። ይለይልኝ ነው ያልኩ እንጂ ታርፋለሁ አይደለም አባባሌ። እኔ ለይቶልኝ ልሞት ነው ያልኩ በቃ እንጂ እንደዚህ ሁኜ እስካሁን ቆያለሁ ብዬ ተስፋ አላደረኩ። እኔ ግን አሁን እሷ የምትጠቀመው ከእምብርቷ በስተግራ በኩል በሚገኝ የማስተንፈሻ ኮሎስቶሚ ነው የምትጠቀመው። እሷም አሁን የእኛ አባልም ስለሆነች የማህበሩ መስራች አባልም ስለሆነች እሱን በየወሩ እየመጣች ትጠቀማለች። ጥቁር አንበሳም ሂደን ከሐኪሞች ጋር በመነጋገር ቅድም ያልኩሽን የቲዩመር ቦርድ የሚባል የቲዩመር ቦርድ የሚባለውን አካል ውስጥ ገብታ አስፈላጊውን ኬሞቴራፒም ጨረርም ጨርሳለች። አሁን በክትትል ላይ ነው የምትገኘው እና በጤናዋም በጥሩ ደረጃ ላይ ነው ያለችው። መስሪያ ቤቷም ተባብረዋት ቀላል ያለ ስራ ላይ ተመድባ እየሰራች ነው የምትኖረው እና እንግዲህ ካወቋት 2 ዓመት ይሆነናል። ጥሩ ነው ያለችው። ተፈጥሮ ከሰጠው ውጪ ሰውነት ላይ በግዴታ የሚደረግ ለውጥን በቀላሉ መቀበል እጅግ ከባድ ነው። ታካሚዋ አዲሱን ህይወቷን በቀላሉ አልተቀበለችውም ነበር። አማራጭ ሲጠፋና ግዴታ ሲሆን ግን ከሁኔታው ጋር አብሮ ለመኖር ወስናለች። የተሰጠውን የማይችል የለም እኮ። ቤቴ ቁጭ ብዬ እንዲያውም ሰው ሲመጣ ወደ ምኝታ ቤት ኬሞን 3 ወደ ምኝታ ቤቴ ነው በቃ ቁጭ ነው። ሰው ደግሞ በቃ በኃይል በአነጋግሬ ደግሞ እወዳለሁ። ይህን አማራጮች በሚነገራቸው ጊዜ ብዙ ሰዎች እኔ እንደዚህ የከማይ ይቅርብኝ ብሎ ህክምናውን የሚሸሹና የሚጠፉ ሰዎች ብዙ ናቸው። እና ምናልባት ሚዲያውም ብዙ መስራት ያለበት የማስበውም ይሄ ከዚህ ጋር መኖር ይቻላል። ብዙ ሐኪሞች፣ ብዙ ፕሮፌሰሮች፣ ብዙ የህግ ባለሙያዎች፣ አስተማሪዎች፣ ብዙ ሰዎች ከዚህ ጋር ይኖራል። ግን ያው ሁሉም ሰው በየቤቱ ተደብቆ ስለሚኖር ነው ይኖራል። ይቻላል ግን እንደ መንግስትም እንደ ጤና ባለሙያም እንደ የማህበረሰብ አካልም ግን ይሄኛው ነገር የእነሱም ህይወት ለማሻሻል መሰራት አለበት፣ ብዙ ነገር መደረግ አለበት። የመጸዳጃ ክፍል ሆድ ላይ በሚከፈት ቀዳዳ አማካኝነት ከሆነ በኋላ ከሰውነት የሚወገደውን ሁሉ በተከፈተው ቀዳዳ ላይ በሚታሰር መቀበያ ላስቲክ አማካኝነት ይቀበላሉ። ላስቲኩን ቀኑን ሙሉና በማንኛውም ሰዓት ሰውነታቸው ላይ ተለጥፎ ይውላል።
መቀበያ የሚሆኑ ላስቲክ እኛ ጋር ስለማገኙት ግን በየሱቁ የምናገኘው ስስ ፌስታልን ለመጠቀም ይገደዳሉ። ብዙን ጊዜ በድንገተኛ ከመጡም እና በድንገተኛ ሆኖ በሽታውን እንትን በሚታወቁበት ጊዜ ያው ለካውንስል ለማድረግ ሰው ሳይኮሎጂካሊ ለማዘጋጀት ጊዜ አይኖርም። ያው ኮኦፕሬሽን በኋላ ሲነቁ ያው ያዩታል። ትንሽ ዲፕረስድም የሚያደርጋቸው እንትን ይኖራል። ይሄ ኢሌክቲቭ ሰርጀሪ የምንለው ወይም ደግሞ ድንገተኛ ያልሆነ በፕላን የሚሰራ ሰርጀሪ ሲሆን ግን ታማሚዎቹን ካውንስል እናደርጋቸዋል። ከዛ ጋር መኖር እንደሚቻል፣ ብዙ አመትም መቆየት እንደሚቻል እና ደግሞ ያው የላይፍ ስታይል ለውጦች እንደሚያስፈልጉ እንጂ መኖር እንደሚቻል በማስረዳት ይሰራል። ግን ቀላል ግን አይደለም። ምክንያቱም አንዱም ቀላል ለማያደርጉ ነገሮች አንዱ ምንድን ነው? ለሱ መቀበያ የሚባል በደንብ የተዘጋጁ የላስቲክ ላስቲኮች በቀላሉ ገበያ ላይ አይገኙም ወይም በጣም ውድ ናቸው። ስለዚህ አብዛኛው የኛ ታማሚ እንዲያውም የኛ ህብረተሰብ የሚጠቀመው በስስ ፌስታል ያለውን የሱቁ የሚገኘው በፕላስተር በማድረግ ነው የሚጠቀመው። ይሄን ደግሞ ከሶሻል ጋር ከሌላ ሰው ጋር በመቀላቀል ማለት ሰርግ ወይም ለቅሶ ወይም ሌሎች የማህበራዊ ጉዳዮችን ለመቀላቀል ያስቸግራቸዋል። ምክንያቱም የተወሰነ ጠረን ሊኖረው ይችላል። በተጨማሪ ደግሞ አንዳንድ ጊዜም ሰው መሀል ድምፅ ሊያሰማ ስለሚችል ያን ያህል ኮንትሮል ማድረግ ስለማይችል ይሄኛው ትንሽ በጣም ሰዎችን በስነ አምሮ ይጎዳቸዋል። ከዚህ ችግር ጋር የሚኖሩ ሰዎች ከህመሙ ይልቅ የሚጎዳቸው ከሰዎች የሚያጋጥሟቸው አስተያየቶች ናቸው። ካለው የግንዛቤ ጥረት የተነሳ ብዙ ጊዜ ከህብረተሰቡ ይገለላሉ። ይህም ስነ ልቦናቸውን በእጅጉ የሚጎዳ ነው። ምንም እንኳን የየቀን ህይወቷን ተቀብላ በጤና እየኖረች ቢሆንም እስካሁን ግን ከሰው ጋር ለመቀላቀል እንደሚከብዳት ነበር የነገረችኝ። ሰው ጋር መቀላቀል አሁንም ይከብደኛል። በጣም ነው የሚከብደው። ቢገርምሽ እሳቀቃለሁ። በጣም ነው የምሳቀቀው። ቢገርምሽ እኔ እንጃ ሰውነቴ አሁን እንደዚህ ውፍረቴ በእውነት በቤት የማርፈው ነው ብዬ ነው የምገምተው እንጂ ውጭ ስውል በቃ ስንት ስጋዬን ቀንሼ ነው የምገባ መሰለሽ ቤት። በቃ አሁን አውቶቡስ ይጠብቀኛል። እንዴት ብዬ ነው ታክሲ ላይ የምገባው? እንዴት ብዬ ነው ብስቃ ስቅቅቅቅ እንዳልኩ ነው ምን ትንፋሹ ቷቷ ባለ ቁጥር እደነግጣለሁ። አንዳንድ ጊዜ ሰው ጋር መሄድ ለሚከብዳቸው እነሱ ነው ሳይኮሎጂካሊ ኢንተንስ ብልስ ሽታ ቢኖረውስ ድምፅ ቢያሰማስ የሚሉ ፍራቻ ያላቸው እነሱ ነው። እነሱ አይነት ፍራቻ ስላላቸው ወደ ሰው መቀላቀል ይከብዳቸዋል። ሰውም ደግሞ ግንዛቤም ስለሌለ እንደዚህ አይነት ሰዎች ሲያጋጥሙ ለመቀበል እንትኑ አነስተኛ ስለሆነ ትንሽ በተለይ ሽታ ሲሸት መጠየፍ ምንድን ነው ብሎ መናገር እና ይህን ይመስላል ከባድ ነው። ስለዚህ ምናልባት ማህበረሰቡን የእነዚህ አይነት ሰዎች ችግር መረዳት ቢችልና ግን ደግሞ መኖር ደግሞ እንደሚቻል ቢያቅ ብዙ ሰዎችን ከህመማቸው መፈወስና በተወሰነ ጊዜ ከሚወዷቸው ቤተሰቦች ጋር በመኖር እንዲችሉ ማድረግ ይቻላል ብዬ አስባለሁ። አበሾች አይደለን። ነገ ጠዋት እኛም ይደርስብናል አንልም እኮ አንልም። ሰውማ እንደተችሽ እንዳልማጠጠሽ መስኮት ክፈቱም አለ። እንደው አንዳንድ ጊዜ ስልችት ሲለኝ መስኮት ክፈቱ እኔ ስገባ መስኮት ክፈቱ ሲባል ሰርቪስ ላይ ማለት ነው። እና ደግሞ ሻርባቸውን ደግሞ እንዲህ ሲያደርጉ በቃ ብዙ ጊዜ ይሰማኛል። አንዲት ወጣት የዛሬ አመት አካባቢ መጣች ልጅ ነበረች። እጮኛ ጋር ነው የመጣችው። 25 27 አካባቢ ትሆናለች። እንደዚህ መጣች ከሪፈር ተብላን የመጣችው እና ሳያት ልክ አንጀቱ የተያዘው ቦታ ላይ ልክ ይሄ መቋጠሪያ ስፊንክተር ያለበት አካባቢ ነበረ።
እና አስከብቼ ከጮኛዋ ጋር ለረጅም ሰዓት አወራን። እንዲህ ነው ግን ከዛ በኋላ አልመጡ። አሁን ሁሉ ጊዜ ወንደር አረጋለሁ ምን ሆነ ይሁን እና እንደዚህ ይሄኛው በጣም የሚያሳስብ እንትን ነው እና ብዙ ፍራስትሬት የሚያደርጉ ነገሮች አሉ። ቁጥራቸውም ብዙ ናቸው። አብዛኞቹ ደግሞ ከገጠር የሚመጡት ከገጠር መጥቶ ደግሞ እዚህ በነሱ ማቆያ ቦታ ይኖርን የጨረሻ ህክምና ያስፈልጋቸዋል፣ ኬሞቴራፒ ያስፈልጋቸዋል፣ ከበድ ከበድ ያለ ምርመራ እንደ ኤምአርአይ ሲቲ ስካን ያስፈልጋቸዋል፣ ኮሎኖስኮፒ በየጊዜ መስራት ይኖርበታል። ፋይናንሻል እንትኑም ቀላል አይደለም። ያስፈራኝ ነገር ይል ቢገርምሽ እሱ ያለ ነው መቀየረው እና ደሞ አንዳንድ ጊዜ ደሞ ላቀየረልኝ በቃ ካልተመቻቸ እና ስራ ሰዓት ከደረሰ ናትልብ ፕላስተር ምን አዘጋጅልኝ ይለዋለሁ። እሱ ነው የሚቆርጥልኝ የሚያስተካክልልኝ። ይሄ እንትኑ መቁረጡን እስካሁን አልቻልኩም። እንዴት ቀዳዳዋል ማለት ነው። እሱ ነው የሚቆርጥልኝ የሚያስተካክልልኝ። ወንድም ያለ ወንድም ይቆርጥልኛል። አቤት ምንም ነገር የለም። በቤተሰብ ችግር የለብኝ። ይህ ችግር ያለባቸው ሰዎች በአብዛኛው ለዚህ ተብሎ የተሰራውን መቀበያ በሀገር ውስጥ ለማያገኙት በላስቲክ ይጠቀማሉ። ነገር ግን አሁን ላይ ማህበር በማቋቋም መቀበያ ላስቲኩ ችግሩ ላለባቸው በነፃ የማከፋፈል ስራ እየሰሩ ነው። አንዳንድ የፋርማሲ ባለሙያዎች እናናገሬ ያው የቢዝነስ ሁኔታው መስለኛል። ኮሎስቶሚ ባቡል የአዋጭነት ምክንያቱም አንድ ሰው ኮሎስቶሚ ባክ ከገዛ በየጊዜው በሳምንት ሁለት ሶስትም ያስፈልገው ይችላል። ውድ ናቸው። ስለዚህ የቢዝነስ አዋጭነት ስለሌለው እኛ ሀገር እስካሁን ድረስ ኮሎስቶሚ ባጉን የለም። አሁን ስለሌለ ያው ቅድም ያልነውን አማራጮችን በስስ ፌስታል ነው የሚጠቀሙት። ከዛ በተጨማሪ ግን ምን ለማድረግ እየሞከርን ነው? እነዚህ በተለይ እስከ ወትሮ ድረስ በህይወት ካሉ ድረስ ኮሎስቶሚ ባክ ወይም ላስቲኩ የሚያስፈልጋቸውን ሰዎችን ማህበር በማቋቋም እነሱ ከአሜሪካና አውሮፓ ካሉ የዚህ ማህበር መሪዎች ጋር በመገናኘት ከዛ በእርዳታ የምናገኝበትን መንገዶችን እያመቻቸን ነው። የመጀመሪያው ፓኬጅ የዛሬ 7 ወር እና 8 ወር መጥቶልን እስከ ዛሬ ድረስ የምንጠቀምበት ያለ ነው እሱ ነው። ስለዚህ አንድ ሰው ኮሎስቶሚ ባክ ለራሱ የሚያስፈልገውን ከሆነና እስከ መጨረሻው ድረስ የሚጠቀም ማለት ጊዜያዊ ሳይሆን ቋሚ የሆነ ኮሎስቶሚ ማለት ኮሎስቶሚ በህይወት ካለ ድረስ ከእሱ ጋር የሚኖር ከሆነ መታወቂያና ፎቶግራፍ ይዞ በመምጣት ሚኒሊክ ሆስፒታል ውስጥ እንሰጣለን ለተወሰነ ጊዜ። ከተደረገላት የመድኃኒትና የጨረር ህክምና እንዲሁም ቀዶ ህክምና በኋላ አሁን ላይ ከካንሰር ነፃ መሆን ችላለች። ለብዙዎች ካንሰር በመያዛቸው ምክንያት ተስፋ ለሚቆርጡ ሰዎች ከካንሰር መዳን እንደሚቻል ጥሩ ምሳሌ መሆን ትችላለች። መዳንማ ይኸው ድኝ ያለው እግዚአብሔር ይመስገን ድኝ ያለው። ይሄ በካንሰር ዙሪያ ድኝ ያለው ተመስገን። ጨረር እንኳን ሶስት ይገርምሻል ራሴ ነው የምስተካከል። አንድ ዶክተር አስተካክለኝ በቃ ራሴ አንድ ቀን አሳዩ አይደለ በዛችው በሰረት በቃ አንድ ቀን ለአንድ ዶክተር አስቸግሬው አላውቅ። ምልክት ሳይኖር በሽታውን ከተገኘ አንድ ሰው ለረጅም ጊዜ መኖር ይችላል ከበሽታ ነፃ ሆኖ። ስለዚህ አንድ ሰው አቨሬጅ ሪስክ ይባላል ማለት ምንም ሪስክ ፋክተር የሌለውን ሰው በ50 አመቱ ኮሎኖስኮፕ ማሰራት ቢችል የ50 አመት በርዝዴይ ጊፍት ለራሱ ኮሎኖስኮፕ ቢያደርግ ከስቃይና ከአርሊ ሞትን እንትን ሊል ይችላል። ስለዚህ ስክሪኒንግ በጣም ኢምፖርታንት ነው። ብዙ አገሮች ይሄን ነገር ያስገቡ ወደ እንደ ግዴታ ስክሪኒንግ በሄልዝ ሲስተማቸው ላይ ያስገቡ ሀገሮች የካንሰር ደረጃቸውን ሲግኒፊካንትሊ ቀንሰውታል። ስለዚህ ስክሪኒንግ በጣም ወሳኝ ነገር ነው።
አሁን ደግሞ ኮሎኖስኮፒ የሚሰራበት ቦታ ድሮ አንድ ቦታ ምናምን ነበር። አሁን ግን በብዙ ቦታዎች እየተሰራ ነው ያለውና ምልክት የሌለው በተለይ በተለይ ደግሞ ፋሚሊ ውስጥ የጡት ካንሰር፣ የማህፀን ካንሰር፣ የጨጓራ ካንሰር በቅርብ ቤተሰብ ላይ ነበራቸው ሰዎች ካሉ እነሱ ደግሞ ከ40 ዓመት ጀምሮ ስክሪን ማድረግ ይችላሉ። እስካሁን ቴክኖሎጂ በደረሰበት የሰውነት ማስወገጃ ጫፍ ላይ ያለውን መቋጠሪያ ጡንቻ መተካት የሚችል ሰው ሰራሽ መሳሪያ መስራት አልተቻለም። ለዛም ነው ይህ ክፍላቸው በካንሰር የተጠቃ ሰዎች ያላቸው ብቸኛ አማራጭ እምብርት አካባቢ በሚከፈት ቀዳዳ ማገኝነት ከሰውነት የሚወጣ ቆሻሻን የሚያስወግዱት። እንግዲህ እስካሁን በህክምናው አንጻር ለስፊንክተር እንግዲህ የስፊንክተር ፋንክሽን ወይም ደግሞ የመቋጠሪያችን ስራ ሊተካ የሚችል ነገር እስካሁን ድረስ የለም። ምንድነው አንዳንዶቹ እንትን ይሞክራሉ የሆነ ጡንቻ አምጥተው እዛ አካባቢ የሚያዘሩት ነገር አላቸው። ግን ያ ነርቭ ያስፈልገዋል፣ የነርቭ ሳፕላይ ያስፈልገዋል። እና ነርቭ ሳፕላይ ማለት ያ የመጣው ጡንቻ በየጊዜው እንቅስቃሴ ያስፈልገዋል። ካላደረገ ግን ይፈዝና እንዲሁ ይላል። ስለዚህ ስራውን አይሰራም ማለት ነው። ስለዚህ በዛ መሰረት እስካሁን ድረስ የተሳካ ስፊንክተር ሊተካ የሚችል አርቲፊሻል ነገር አልተሰራም። ስራ አልተሰራ የግድ ያለውን አማራጭ ያው የሰገራ መውጫውን በሆዳችን አካባቢ ማድረግ ነው። የሚገርም ግን በምዕራቡ ዓለም አሁን ለሱ የሚገጥሙ ሽታ የሚቀንስ አንዳንድ ጊዜም ገና ጠዋት ጠዋት ከቤታቸው ሲወጡ ታጥበው በዛ በቀዳዳው ውሃ አስገብተው ውስጡን አጥበውት ነፃ አድርገውት መዋል የሚችሉበትን መንገዶች ስላመቻቸው ያን ያህል ትልቅ ኢሹ አይደለም። ከሰው ጋር መቀላቀል ይችላሉ፣ ስራቸው ይሰራሉ። ማንም ሰው ከማንም ሰው መለየት የማችልበት ደረጃ ላይ ደርሰዋል።